ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሃሪ ቲቪ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሄኖክ ዘነበ ነኝ። በቅድሚያም ክልላዊ ጉዳዮች። በሃሪ ክልል የሲሚንቶ ግብይትና ስርጭት መመሪያ ቁጥር 908/2014 ዓ.ም ቅንጅታዊ አሰራርን ተግባራዊ ለማድረግ ግብረ ኃይል ተቋቋመ። በሀገር አቀፍ ደረጃም በንግድና ቀጠናዊ ትስስር ሚኒስቴር በኩል የሲሚንቶ ፍላጎትና አቅርቦትን ለማመጣጠን መመሪያ ቁጥር 908/2014 መውጣቱ ይታወሳል። በሃሪ ክልልም ስራውን ተናቦ ለመስራት ቅንጅታዊ አሰራርን ተግባራዊ ባደረገ መልኩ መስራት አስፈላጊ ሆኖ በመገኘቱ ከተለያዩ የመንግስት መዋቅር አግባብነት ያላቸው አካላትን ያካተተ ግብረ ኃይል ተቋቁሟል። በቀጣይም በክልሉ ለሚካሄደው የመንግስት ፕሮጀክቶች ቅድሚያ የሚሰጥ ሲሆን ለግል አልሚዎችም ድጋፍ ይደረጋል ነው የተባለው። በክልሉ የተቋቋመው ግብረ ኃይልም የሲሚንቶ ግብይትና ስርጭት መመሪያ የታለመለት ዓላማ መዋሉንና በወጣው ተመን መሰረትም ግብይት እየተካሄደ ስለመሆኑም ቁጥጥር እንደሚያደርግም ነው የተጠቆመው። በቀጣይም የግብይት ተደራሽነቱን ለማረጋገጥ በክልሉ በሚገኙ ሁሉም ወረዳዎች አቅምና ብቃት ያላቸው ወጣት ማህበራትን በዚህ ስራ ላይ እንዲሳተፉ አቅጣጫ ተቀምጧል። የሲሚንቶ ግዢ የሚፈጽሙ አካላትም ደረሰኝ ይዘው መንቀሳቀስ እንዳለባቸው የተጠቆመ ሲሆን ይህንንም በማያደርጉ አካላት ላይ ሕጋዊ እርምጃ እንደሚወሰድ ነው የተገለጸው። በሸንኮር ወረዳ ከ10 ሚሊዮን ብር በላይ በሆነ ወጪ ሲገነቡ የቆዩ ፕሮጀክቶች ተመረቁ። ከተመረቁ ፕሮጀክቶች መካከልም የመንግስት ስራን እና መረጃን ያፋጥናል የተባለው ዘመናዊ ሶፍትዌር ይገኝበታል ነው የተባለው። ዘገባዊ ሪፖርተራችን ምስክር አለማየሁ ነው። አያንቱ አህመድ እንደሚከተለው ታቀርበዋለች። በምረቃ ፕሮግራም ላይ የተገኙት የሃሪ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱ ጀባር መሐመድ አመራሩ ከህዝቡ ጋር ሲቀናጅ የማይፈታው ችግር እንደሌለ ማሳያ መሆኑን መረዳት ችለናል ብለዋል። ከዚህ ቀደም የሸንኮር ወረዳ በክልሉ ከሚገኙ ወረዳዎች መካከል በመልካም አስተዳደር ችግር የሚተች የነበረ መሆኑን የጠቀሱት አቶ አብዱ ጀባር እንደ ክልል በተደረገው ሪፎርም የአመራር ለውጥ ተደርጎ 4 ወር ባልሞላ ጊዜ ውስጥ ተጨባጭ ለውጥ አይተናል ብለዋል። ሸንኮር እንደ ማንኛውም ሃሪ ክልል ካሉን ወረዳዎች አንዱ ነው። ህዝቡም እንደ ህዝብ ይታወቃል። ነገር ግን ሁኔታዎች ከአመራር ሲበላሹ አመራራችን ነው ሁኔታውን የሚያበላሸው፣ የሚያስተካክለውም አመራር መሆኑን በተግባር አይቻለሁ። ዛሬ አመራሩ ከህዝብ ጋር ተቀናጅቶ ተናቦ ህብረተሰቡን እያዳመጠ ህብረተሰቡ የሚፈልገውን አቅም እንኳን ከሌለው ህዝብን አቅም እያደረገ ከተንቀሳቀሰ በንጹህ ልቦና ነገሮችን መቀየር እንደሚችል ጥሩ ማሳያ ነው ብዬ ገምታለሁ። አመራሩ ከህዝቡ ጋር ያለውን ህዝብን ማዳመጥ የሚችል ከህዝብ ጋር ውሎ አድሮ ችግሩን አዳምጦ መፍታት የሚችል አመራር ወደ መምረጥ ነው የገባ ነው መደብን። ይሄንንም እኔ እንጃ 4 ወር አያልፍም ይሄን ለውጥ አየን ዛሬ። በተጨማሪም ከመልካም አስተዳደር ጋር ተያይዞ ከወረዳው ጋር ከሚነሱ ችግሮች መካከል አንዱ ከቀበሌ ቤት ጉዳይ የሚያያዝ መሆኑን የጠቀሱት አቶ አብዱ ጀባር ወረዳው አሁን ወደ ስራ ያስገባው ይህን ስራ የሚያቀላጥፍ ሶፍትዌር ወደ ስራ መግባቱ ደግሞ ችግሩን የሚቀርፍና የሚበረታታ መሆኑን ጠቁመዋል። ልጋት ብልጽግና እውን እናደርጋለን። ሶፍትዌሩ ለመልእክት ለአመራሩ ነው መልእክቴ። ጥሩ ነገር ነው የተጀመረው። ኮር ችግር የዚህ ወረዳ ቅድም ደጋግሜ እንደተናገርኩት የመንግስት ቤቶች ጋር የሚያያዙ ነገሮች ናቸው። ከህገወጥ ግንባታ ጋር የተያያዙ ናቸው። ይሄን ለመፍታት ሶፍትዌሩ የደንበኛን የተገልጋያችንን ታይም ሴቭ ከማድረግም አንጻር ያለው ሮል እንደ ትንሽ ነገር አላየውም። ምን ሲሆን ወደ ተግባር ሲገባ አሁን ያየነው ከነገ ጀምሮ ስራ ኢምፕሊመንቴሽን ውስጥ መግባት አለበት። እኛ ሳንሆን ለዚህ ማመስገን ያለበት ህዝቡ፣ ለአመራሩ ነው የምናገረው። ህዝቡ ታንኪዩ ማለት መቻል አለበት። አገልግሎታችሁ ተቀይሯል። ስጠየቅ የነበረው
የኪስ ማደለቢያ ቀርቶልኛል ብሎ መመስከር ያለበት ህዝቡ ነው። ወረዳዎቹ ምጥ ስራ ከባቢን የሚፈጥሩ ፕሮጀክቶችን ጨምሮ አንድ ባለ ሁለት ወለል ህንጻ እንዲሁም የቀድሞ የወረዳ አስተዳደር ህንጻ አድሳትን ጨምሮ አዲሱን ሶፍትዌር በአጠቃላይ በ10 ሚሊዮን ብር በላይ በሆነ ወጪ እነዚህ ፕሮጀክቶች ተገንብተው ለምረቃ መብቃታቸውን የገለጹት የሸንኩር ወረዳ አስተዳደር አቶ አብዱል ሐኪም አህመድ ናቸው። እንደርሳቸው ገለጻ ባለፉት 4 ወራት የተለያዩ የህዝብ ችግሮችን የሚፈቱ የልማት ፕሮጀክቶች ላይ በትኩረት ሲሰሩ መቆየታቸውን ገልጸዋል። ሸንኩር ወረዳ አስተዳደር ጥራት ያለው አገልግሎት ለነዋሪዎች ለመስጠት G+2 ህንጻ ግንባታ እና ነባሩ ህንጻ እድሳት በ5,065,116 ብር ከ45 ሳንቲም ብር ተገንብቶ የተጠናቀቀ ፕሮጀክት በዛሬው ዕለት ለምረቃ አብቅቷል። መስተዳደሩ ለስራ ምቹ የአገልግሎት አሰጣጥን ዘመናዊ ለማድረግ በእለቱ የግንባታ ፕሮጀክቶች በተጨማሪም የነዋሪዎችን መረጃ ለማዘመን የመጀመሪያ ወረዳ ሶፍትዌር ዲቨሎፕ በማድረግ በአጭር ጊዜ ውስጥ ወደ ስራ ለማስገባት ተችሏል። ሶፍትዌሩ የነዋሪዎችን መረጃ ከመያዝ በተጨማሪ የቀበሌ ቤቶችን ክፍያ ሲስተም የያዘ ሲሆን ከሌብነትና መረጃ ከማጥፋትም የሚቆጥብ ነው። በአጠቃላይ ባለፉት 4 ወራት በርካታ የህብረተሰብ የነበረ ጥያቄዎችን በ90 ቀንም በተለያየ በሶስቱም ቀበሌ የልማት ስራዎችን ያከናወነ ነበር። በመረኩ ላይ የብልጽግና ፓርቲ ጽፈት ቤት አመራሮችና እንዲሁም ሌሎች የወረዳና የክልል አመራሮች ተገኝተውበታል። ዜጎችን ያስቸገረ የሚገኘውን የኑሮ ውድነት ለመቋቋም ቢሮዎች ዝቅተኛ ደሞዝ ለሚከፈላቸው ሰራተኞቻቸው ድጋፍ ማድረግ እንዳለባቸው ተጠቆመ። የሐረሪ ክልል ገቢዎች ቢሮም ዝቅተኛ ደሞዝ ለሚያገኙ ሰራተኞቹ የገንዘብና የቁሳቁስ ድጋፍ አድርጓል። ዘገባው የሪፖርተራችን መሐመድ ቶፊቅ ነው። ይድነቃቸው ጌታቸው እንደሚከተለው ያቀርባል። የኑሮ ውድነት ችግር የሁሉም የህብረተሰብ ችግር ቢሆንም የመንግስት ሰራተኞች በተለይም ዝቅተኛ ገቢ የሚያገኙ አስቸጋሪ ሆኖባቸው ቀጥሏል። እነዚህ ዜጎች ይህን ችግር እንዲቋቋሙ ለማስቻል መንግስት የተለያዩ ስራዎችን እየሰራ ይገኛል። ይህን ችግር የተገነዘበው የሐረሪ ክልል ገቢዎች ቢሮም ለተለያዩ ዝቅተኛ ገቢ ለሚያገኙ የቢሮ ሰራተኞች ገንዘብና የተለያዩ ቁሳቁስ ድጋፎችን አበርክቷል። የቢሮ ሰራተኞች ወክለው ይህን ድጋፍ ያበረከቱት የሐረሪ ክልል ገቢዎች ቢሮ ኃላፊ አቶ በቀለ ተመስገን እንዳሉት ድጋፉ የተበረከተው አሁን ያለውን የኑሮ ውድነትን ግንዛቤ ውስጥ በማስገባት ከቢሮ ሰራተኞች የተሰበሰበውን በብር 17,000 እና የተለያዩ ቁሳቁሶችን አበርክቷል። በድጋፉ የተበረከቱ ቁሳቁሶችም ፕሪንተር፣ ፍሪጅ፣ ፎቶኮፒ ማሽንና የቡና ማፊያ ቁሳቁሶችና ሌሎችም ይገኙበታል። አቶ በቀለ በማከለም ድጋፍ የተደረገላቸው ሰራተኞች በድጋፉ ያገኙትን ገንዘብና ቁሳቁስ ቁስ በመጠቀም ራሳቸውንና ቤተሰቦቻቸውን እንዲያግዙ እንደሚረዳቸው ተናግሯል። በድጋፍ ያገኙትን በመጠቀም ህይወታቸውን እየመሩ በኑሮ ውድነት ጫና በመውጣት ስራቸውን በአግባቡ እንደሚሰሩም ጭምር እንደሚያግዛቸው ጠቁመዋል። በመጨረሻም የቢሮ ኃላፊ አቶ በቀለ ተመስገን የተለያዩ የመንግስትና መንግስታዊ ያልሆኑ ተቋማት ዝቅተኛ ገቢ ለሚያገኙ ሰራተኞችን መደገፍ እንደሚገባቸው ተናግሯል። ድጋፍ የተበረከተላቸው ዝቅተኛ ገቢ የሚያገኙ የቢሮ ሰራተኞችም ያገኙት ድጋፍ እንዳስደሰታቸውና ባገኙት ገንዘብና ቁሳቁስ ህይወታቸውን እየመሩ ሌሎችን ለመርዳት በርትተው እንደሚሰሩ ገልጸዋል። በተጠናቀቀው 2014 በጀት ዓመት የትምህርት ጥራትን ከመስጠበቅ አንጻር አበርታይ ስራዎች ተከናውነዋል ሲል የሐረሪ ክልል ትምህርት ቢሮ አስታወቀ። በበጀት ዓመቱ የተማሪዎች ውጤት ማሻሻይ ላይ ትኩረት ተደርጎ ሲሰራ እንደነበር ነው ቢሮው የገለጸው። ዘገባው የሐረሪ ክልል መንግስት ኮሙኒኬሽን ጉዳይ ጽህፈት ቤት ነው፣ እንደሚከተለው ይቀርባል። የክልሉ ትምህርት ቢሮ ኃላፊ አቶ ሙክታር ሳሊህ እንደገለጹት በተጠናቀቀው የበጀት ዓመት በክልሉ የትምህርት ጥራትን ለማጎልበት ዘርፈ ብዙ ተግባራት ሲከናወኑ ቆይተዋል። በተለይም የተማሪዎች ውጤት ለማሻሻል የወላጆችን ተሳትፎ በማሳደግ ዋናነት የስምንተኛ ክፍል ውጤት እንዲሻሻል በተከናወኑ ተግባራት አበረታች ውጤት መመዝገቡን ተናግረዋል። የተለያዩ እቅዶችን በማዘጋጀት የተማሪ ውጤትና ስነ ምግባር ላይ መነቃቃት መፍጠር መቻሉንም ገልጸው የትምህርት አመራሩን ከትምህርት ማህበረሰቡ ጋር
በማቀናጀት የትምህርት ሴክተሩን የመደገፍ ስራ ሲሰራ መቆየቱንም ተናግረዋል። በትምህርቱ ዘርፍ ማህበረሰቡን በንቃት በማሳተፍ ከ5 ሚሊዮን ብር በላይ ገቢ ማሰባሰብ መቻሉንም ነው የገለጹት። በበጀት ዓመቱ ካሉት ትምህርት ቤቶች 80% የሚሆኑ ትምህርት ቤቶች ደረጃ ያላሟሉ እንደነበሩ የገለጹት የቢሮ ኃላፊው በተከናወኑ ተግባራትም 20% በሚሆኑ ትምህርት ቤቶች ደረጃ የማሻሻል ስራ ማከናወን መቻሉንም ገልጸዋል። በትምህርት ተቋማቱ ብቃት ያላቸውን አመራሮች የመመደብ ስራ መሰራቱንም ጠቁመው በሁሉም ወረዳዎች የትምህርት ኤግዚቢሽን በማዘጋጀት ተማሪዎችን የፈጠራ ክህሎት እንዲያስተዋውቁ የማድረግ ስራ መከናወኑንም አንስተዋል። የመማር ማስተማር ሂደቱን ይበልጥ ውጤታማ ለማድረግ 30 ሚሊዮን ብር በመመደብ በአንደኛ ደረጃ ትምህርት ቤቶች ከነርሰሪ እስከ አራተኛ ክፍል የተማሪዎች ምገባ ፕሮግራም ማስጀመር መቻሉንም አብራርተዋል። ከተማሪ ምገባ ጋር በተያያዘ 600 ለሚሆኑ እናቶችም የስራ እድል መፍጠር መቻሉንም አክለው ገልጸዋል። ተማሪዎች የትምህርት አቀባበላቸው የተሻለ የሚሆነው ትምህርት ላይ ደግሞ መቆየት የሚችለው ምገባ ማግኘት ሲችሉ ነው። ስለዚህ አጠቃላይ ኢንሮልመንቱን ከፍ ለማድረግ ተሳትፎን ከፍ ለማድረግና ውጤታማነትንም ከመጨመር አንጻር የራሱ አስተዋጽኦ አለው ብሎ ስለታመነበት በሁሉም የመንግስት ትምህርት ቤቶች ከኬጂ ጀምሮ እስከ አራተኛ ክፍል ያሉ ተማሪዎች የምገባ ፕሮግራም በክልሉ መንግስት በተመደበልን 30 ሚሊዮን ብር የጀመርንበት ሁኔታ ነው ያለው። ይሄ ተግባር ደግሞ ቀጣይነት የሚኖረው ነው፣ አጠናክረን የምንቀጥል ይሆናል። በዚህ የምገባ ፕሮግራም ከተማሪዎች ምገባ ባሻገር 600 ለሚሆኑ እናቶች ትምህርት ቤት ላይ ልጅ ያላቸው እናቶች የስራ እድልም የተፈጠረበት አመት ነውና ይህንን እንደ ስኬት ያስቀመጥንበት የወሰድንበት ሁኔታ ነው ያለው። የተማሪዎችን የንባብ ክህሎት ለማዳበር በሚከናወኑ ተግባራት በ32 ትምህርት ቤቶች የተለያዩ ስራዎች ሲሰሩ መቆየቱንም አንስተዋል። የመምህራን አቅም ማነስና የወላጆች ተሳትፎ ውስንነቶች በበጀት አመቱ መስተዋሉንም ጠቅሰዋል። ስራዎችን ይበልጥ ውጤታማ ከማድረግ አንጻር ለትምህርት አመራሩ የተለያዩ ስልጠናዎችን መስጠት መቻሉንም ገልጸዋል። ወላጆች እንግዲህ የልጆቻቸውን የትምህርት አቀባበል የወላጆች ተሳትፎ ካልታከለበት በሚፈለገው ደረጃ አይመጣም የሚሉ ብለን የጀመርናቸው እንቅስቃሴዎች ላይ አንዳንድ ወላጆች ወደ ትምህርት ቤት መጥቶ ስለ ልጁ ትምህርት ውጤት ከመነጋገር አንጻር ትንሽ ውስንነት ገጥሞናል። የመምህራን አቅም ማነስ ችግር፣ ተመርቆ የሚወጡትም ስራ ላይ ያሉትም የመምህራን ሙያ ፍቃድ ምዘና ባደረግንበት የሚፈለገውን ያህል ውጤት ያለማምጣት ችግር እንደ ከፍተኛ የትምህርት ተግዳሮት ብለን የወሰድንበት ሁኔታ ነው ያለው። በቀጣይ የተማሪውን ውጤት ማሻሻልና የመምህራንን አቅም የማጎልበት ስራ በትኩረት እንደሚሰራም ቢሮ ኃላፊው ተናግረዋል። የአሸባሪ ኃይሎችን ለማጥፋት በድንበር ሳንገደብ ተቀናይተን ጠንካራ ስራ እየሰራን ነው ሲሉ የሐረሪ ክልልና የምስራቅ ሐረርጌ ዞን አጎራባች ወረዳዎች ገለጹ። እስካሁን በተሰራው ቅንጅታዊ ስራም ጠላትን እረፍት በመሳት ስነ ልቦናዊ ኪሳራ እንዲያጋጥመው ማድረግ ተችሏል ተብሏል። ዘገባዊ ሪፖርተራችን ሐምዛ ይሱፍ ነው። ባህር ጠንከር ተጨማሪ አለው። የሐረሪ ክልል ወረዳዎች ኤረር፣ ሶፊ፣ ድሬ ጥያራና ሐኪም ከምስራቅ ሐረርጌ ዞን አጎራባች ወረዳዎች ጋር በጋራ የጸጥታ ዘርፍ ላይ ሲሰሩ የቆዩ ሲሆን በአሁኑ ጊዜ ጅኔላ ወረዳ በክረምቱ በማካተትና በጅኔላ ወረዳ አዘጋጅነት በጸጥታ ዙሪያ ውይይት መድረክ ተካሂዷል። የጅኔላ ወረዳ ዋና አስተዳዳሪ አቶ አብዱልፈታህ አብዱልከሪም ከጎረቤት ወረዳዎች ጋር በጋራ እንዲህ በሚሰራው ስራ የበለጠ ውጤታማ እንዲሆን ያደርጋል ብሏል። ጎረቤት ወረዳዎችም የሚሰሩ ስራዎችን ተቀናይተን ስንሰራ እቅዳችን ሪፖርታችን ደግሞ የጋራ ስናረግ በጋራ ስንንቀሳቀስ ውጤቱ ያማረ ነው የሚሆነውና የሐኪም ወረዳ አስተዳዳሪ አቶ ቶፊቅ መሐመድ በበኩላቸው ከአጎራባች ወረዳዎች ጋር ቀደም ሲልም በተለያዩ ዘርፎች በጋራ ሲሰሩ መቆየቱን ጠቁመው እኛ በዚህ መልኩ በቅንጅት መስራት ከጀመርን ወዲህ በመሀከላችን የተሽሎኮለኩ የተለያዩ ችግሮች ሲፈጥሩ የነበሩ አካላት መሸሸጊያ አጥተዋል ብሏል። እንደዚህ በአንድነት መስራታችን ለጠላቶቻችን ከፍተኛ የስነ ልቦና ሽንፈት ነው ያሉት የፈዲስ ወረዳ አስተዳዳሪ ሶዚት መሐመድ ለጥፋቱ ድንበር እንደማይከለል ሁሉ እኛም ጠላት ለማጥፋት በድንበር ሳንገደብ በጋራ እየሰራን ነው ብሏል።
ከዚህ ቀደም በቅንጅት በተሰራ ስራም አመርቂ ውጤት መመዝገብ መቻሉንም አስታውቋል። ወረዳዎች በጸጥታ ዘርፍ በጋራ መስራት ከጀመሩ ወዲህ በአንድ ቦታ ጥፋት አጥፍቶ ሌላ ቦታ ሄዶ እየተሸገሸገ በተሰራው ስራ ሰላም ይነሳ የነበረው አካል በመቀረፉ አሁን በአካባቢው ሰላም መገኘቱን አስታውቋል። በመድረኩ ላይ ወረዳዎች በጸጥታ የነበራቸውን ያፈጻጸም ሪፖርት አቅርበው በቀጣይም በቅንጅት መስራት የሚችሉበትን አቅጣጫ አስቀምጧል። በቀጣይም በወረዳ ደረጃ ብቻ ሳይገደብ እስከ ቀበሌና መንደር ቅንጅት ፈጥረን ድንሰራ ይገባልም ብሏል። የሐሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ለሶስት አመታት በቦርድ ሰብሳቢነት ሆላም በፕሬዝዳንትነት ሲመሩ የቆዩት ሐጂ ቶፊቅ አብዱላሂ ለአዲሱ እስልምና ጉዳዮች ከፍተኛ ምክር ቤት የሥራና የስልጣን ርክክብ በትላንትናው ዕለት አካሂደዋል። በስነ ስርዓቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብዱል አዚዝ አብዱል ወሊን ጀምሮ ከፍተኛ የምክር ቤቱ ስራ አስፈጻሚና የመጅሊሱ ስራ አስፈጻሚ ተገኝተውበታል። የሐሪ ክልል እስልምና ጉዳዮች ምክር ቤት ሐምሌ 30 ቀን 2014 ዓመተ ምህረት የስራ አስፈጻሚዎች ሽግሽግና የጎደሉ ስራ አስፈጻሚዎችን የመተካት ስነ ስርዓት ማካሄዱም ይታወሳል። ዘገባው ሪፖርተራችን ሄኖክ ግርማ ነው። በኢትዮጵያ ቤተሰብ መምሪያ የምስራቅ አካባቢ ጽፈት ቤት ነጻ የ24 ሰዓት HIV ምርመራ አገልግሎት መስጠት ጀመረ። HIV ስርጭትን ለመከላከልና ለመቆጣጠር ትኩረት ሰጥቶ እየሰራ እንደሚገኝ ነው ጽፈት ቤቱ የገለጸው። የምስራቅ አካባቢ ጽፈት ቤት ኃላፊ አቶ ኢያሱ አምዴ የHIV ስርጭት ለመቆጣጠርና ለመከላከል ተጋላጭ የሆኑ የህብረተሰብ ክፍሎችን ተደራሽ ለማድረግ እየሰሩ መሆናቸውን አስታውቀዋል። ከዚህ በተጨማሪም ጽፈት ቤቱ የ24 ሰዓት HIV ኤድስ ምርመራና የምክር አገልግሎት እንደዚሁም የማዋለድ አገልግሎት መስጠት መጀመሩ ነው የተናገሩት። አቶ ኢያሱ የሐሪ ክልል በሀገር አቀፍ ደረጃ በስርጭቱ አራተኛ ደረጃ ላይ እንደሚገኝ ገልጸው ይህንን ለመቀነስም ጽፈት ቤቱ ከህብረተሰቡ ጋር በመቀናጀት የተለያዩ ስራዎችን እየሰራ እንደሚገኝ ገልጿል። በቀጣይ 2015 ዓመትም ሁሉም የህብረተሰብ ክፍል ተመርምሮ ራሱንና ቤተሰቡን እንዲጠብቅም ጥሪ አቅርበዋል። ተመልካቾቻችን ከሐሪ ቲቪ ዜናዎቻችን እንደቀጠሉ ይገኛሉ። ወደ ሀገር አቀፍ ጉዳዮች አለፍን። የህዝቦችን ትስስር ለማጠናከር ማህበራዊ ሚዲያን በኃላፊነት መጠቀም ይገባል ተባለ። በሌላ ዜና ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያ ለመልማት ያለንን ቁርጠኝነት የሚያረጋግጥ መሆኑን አምባሳደር ስለሺ በቀለ ተናግረዋል። ዳኛቸው ጅረምሴ እነዚህና ሌሎች ጉዳዮችን እንደሚከተል ያቀርባቸዋል። ለሀገር ግንባታና የህዝቦችን ትስስር ለማጠናከር የማህበራዊ ሚዲያ ተጠቃሚዎች በኃላፊነት መጠቀም እንደሚገባቸው የኢፌድሪ ሰላም ሚኒስትር ዴታ ታዬ ደንዳ ተናግረዋል። ሚኒስትር ዴታው በስሜትና ኃላፊነት በጎደላቸው ሚዲያ ተጠቃሚዎች ምክንያት በሚሰራጩ የሐሰት መረጃዎች በተለያዩ ሀገራት ጉዳት ደርሷል፣ ሀገራትም እስከ መፍረስ ደርሰዋል ብለዋል። በኢትዮጵያም በማህበራዊ ድረገጾች ልዩነትን የሚሰብኩ የሀገር ግንባታና ሰላምን የሚያደፈርሱ መረጃዎች ሲሰራጩ እንደሚስተዋልም ተናግረዋል። የማህበራዊ ሚዲያው በአግባቡ ከተጠቀሙበት ከውድቀት የሚታደግ ሰላምና ልማትን የሚያረጋግጥ አንድነትን የሚሰብኩና ሌብነትን የሚቃወሙ ትውልድ የሚፈራበት ይሆናልም ነው ያሉ። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ሲሉ አምባሳደር ስለሺ በቀለ ተናግረዋል። በዋሽንግተን ዲሲ በኢትዮጵያ ኤምባሲ ለታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያና የምስጋና ስነ ስርዓት አካሂደዋል። በተካሄደው የገቢ ማሰባሰቢያም ለግድቡ ግንባታ የሚውል ከ70,000 የአሜሪካን ዶላር በላይ ለመሰብሰብ ተችሏል። ለህዳሴው ግድብ ድጋፍ ማሰባሰቢያ በተዘጋጀው mygird.com ድረገጽ የተሰበሰበው 310,000 ዶላርም ለመንግስት ገቢ ተደርጓል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ኢትዮጵያንና ትውልደ ኢትዮጵያን ለህዳሴ ግድብ በገንዘብ በእውቀት በወግንናና በማህበራዊ ትስስር ገጾች በመርምርና በተለያዩ መስኮች እያደረጉ ያለውን ድጋፍ አድንቀዋል። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ያሉት አምባሳደሩ ሁሉም አካል ግንባታው እስኪጠናቀቅ ድጋፉን እንዲቀጥል ጠይቀዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በበኩላቸው የህዳሴ ግድብን ዘርፈ ብዙ ጥቅም የኢትዮጵያ የለውጥና እድገት ህልሞች ለማሳካት ልናውለው ይገባል።
ይገባል ብለዋል። ተሳታፊዎችም ለታላቁ ኢትዮጵያ ህዳሴ ግድብ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም አረጋግጠዋል። ኢትዮጵያና የቱርክ የፍትህ ዘርፍ ግንኙነትን ለማጠናከርና በትብብር ለመስራት የሚያስችል ስምምነት ተካሂዷል። በፍትህ ሚኒስቴር የመንግስት ህግና ፍትህ አገልግሎት ዘርፍ ሚኒስትር ዴታ አለማንተ አግደው የተመረው የሉካን ቡድን በቱርክ የስራ ጉብኝት አድርጓል። ሉኩ ከቱርክ የፍትህ ሚኒስትር ዴታ ያኩብ ሞል ጋር በሁለቱ አገራት የፍትህ አካላት መካከለ ያለውን ግንኙነት ለማጠናከርና በትብብር ለመስራት በሚያስችላቸው ሁኔታዎች ላይ ሰፊ ውይይት አድርጓል ተብሏል። ከውይይቱ በኋላም በኢትዮጵያና በቱርክ መካከለ በትብብር ለመስራትና የባለሙያዎችን እንዲሁም የተቋማትን አቅም ለመገንባት የሚያስችሉ ትብብሮችን ለማስጀመር በፍትህና ፎረንሲክ ዘርፎች ሁለት መግባቢያ ሰነዶች ተፈርመዋል። የሉካን ቡድኑ በቱርክ የፌዴሪ አምባሳደር አደም መሐመድ ጋር የተወያየ ሲሆን ከቱርክ መንግስት ጋር በቀጣይ ሊደረጉ በሚገባ ቸው የህግና ተያያዥ ጉዳዮች ዙሪያ ምክክር አድርጓል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በ2014 በጀት ዓመት 7.9 ሚሊዮን ቶን የደረቅ ጭነት አገልግሎት መስጠቱን አስታውቋል። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ተቋሙ በ2014 የበጀት ዓመት የቅድ አፈጻጸምን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸውም በበጀት ዓመቱ የኮቪድ-19 ወረርሽኝ፣ የሩሲያ ዩክሬን ጦርነትና ሌሎች ምክንያቶች በዓለም አቀፍ ደረጃ የንግድ መዛባት ማስከተላቸውን ጠቁመዋል። በተለይም በአፈር ማዳበሪያ፣ በብረት፣ በነዳጅ፣ በስንዴ፣ በበቆሎ፣ በሱፍ ዘይትና በሌሎች የንግድ እንቅስቃሴዎች ላይ የንግድ መዛባትና መስተጓጎል መከሰቱን አስታውሰዋል። በዚህም ውስጥ ሆኖ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በሺፒንግ፣ በወደብና ሌሎች መሰል አገልግሎቶች በበጀት ዓመቱ 7.9 ሚሊዮን ቶን የደረቅ ጭነት አገልግሎት እንደሰጠ መናገራቸውን ኢዜአ ዘግቧል። የጭነት አገልግሎቱ በዋናነት በጅቡቲ ወደብ የተሰጠ መሆኑን ጠቅሰው የድርጅቱ እቅድ አፈጻጸምም 92 በመቶ መሳካቱንም አመላክተዋል። በመጨረሻም ስፖርት። የሐሪ ክልልን በመወከል በኢትዮጵያ እግር ኳስ ፌዴሬሽን ለስራ አስፈጻሚነት በእጩነት የቀረበው ወጣት አብዱላሂ አህመድ የምርጫ ቅስቀሳ ማድረግ ጀምሯል። ስፖርት ማዘውተሪያ ስፍራዎች ላይ እና ተተኪ ስፖርተኞችን ከማፍራት አኳያ ሰፊ ስራ ለመስራት እቅድ መያዙ ነው የተነገረው። ዘገባው የባህር መሐመድ ነው። አያንቱ አህመድ እንደሚከተለው ታቀርበዋለች። ሐረር ከተማ ጀጎል አካባቢ የተወለደው ወጣቱ አብዱላሂ አህመድ በእግር ኳስ ተጫዋችና በአነጋጋሪ ፍጹም ጨዋነቱ እሱን የኳሱ አፍቃሪዎች በሁለት ጎራ ይከፍሉታል። ወጣቱ በእግር ኳስ ዓለም የመቆየት ፍቅሩና ፍላጎት ቢኖረውም በእግር ኳስ ፌዴሬሽን ውስጥ ያለውን ብልሹ አሰራር አቅሙ በፈቀደ መልኩ ለማስተካከልና እኔ ላይ የደረሰውን እንግልትና ልፋት በእኔ ትውልድ ላይ እንዳይደርስ በሚል ሀሳብ ሐረሪ ክልልን በመወከል በኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባል በመሆን በመወዳደር ላይ ይገኛል። ወጣት አብደላሂ ሐረሪ ክልል ካፈራቻቸው የዘጠናዎቹ ብርቅዬ የእግር ኳስ ተጫዋቾች መካከል ይጠቀሳል። ሐረሪ ክልልን በመወከል በኢትዮጵያ እግር ኳስ ፌዴሬሽን ለስራ አስፈጻሚ አባልነት በመወዳደር ላይ የሚገኘው ወጣት አብዱላሂ አህመድ ከሐረሪ ብዙሃን መገናኛ ኤጀንሲ ጋር በነበረው ቆይታ እግር ኳስን መጫወት የጀመረው ከሰባት ዓመት ጀምሮ በፕሮጀክት በመሳተፍ መሆኑን ተናግሮ በወቅቱ የነበረውን ሜድሮክ ቡድን ውስጥ በመግባት በተለያዩ ሀገራት ውድድሮች ላይ መሳተፉን አንስቶ ከዚህ ባሻገር በክልል ክለቦች ሻምፒዮና ሶስት ጊዜ መሳተፉንና በብሔራዊ ሊግ በክልላችን የሚገኙትን ማለትም ለሐረር አባድርና ለሐረር ሲቲ መጫወቱን ይገልጻል። እግር ኳስን የጀመርኩት በአስር ዓመቴ ሚድሮክ በሚባል ቲም ነበረ እያልኩ 13 15 17 እያልኩ የተለያዩ ፕሮጀክቶችን ክልሉን በመወከል እስከ ተለያዩ ክልሎች ድረስ ሄዶ በመጫወት እንዲሁም ደግሞ በክልል ክለቦች ሻምፒዮና በሶስት የመላው ጨዋታዎች ሲቀጥል ብሔራዊ ሊግ ላይ ሐረር አባዲርና ሐረር ሲቲን መጫወቴን ለመግለጽ ወዳለሁ። ሐረር በእግር ኳስ ታሪክ ግንባር ቀደም ከመሆኗ ባሻገር በሀገር አቀፍ ደረጃ ከነማ የሚለውን ስም እኛው በፈጠርነው በኢትዮጵያ ፕሪምየር ሊግ በመሳተፍ መቆየቱን ያነሳው ወጣት አብዱላሂ በአሁን ጊዜ በፕሪምየር ሊግም ሆነ በሱፐር ሊግ ሐረርን የሚወክል አለመኖሩ እጅግ የሚያስቆጭ በመሆኑና በምርጫው የምመረጥ ከሆነ ከእግር ኳስ አፍቃሪያን ጋር በጋራ በመሆን የክልላችን ብቸኛ ሐረር ከተማን ወደ ሱፐር ሊግና ከዚያም አልፎ ወደ ፕሪምየር ሊግ ለማስገባት የሚሰሩ መሆኑን ተናግረው ይህም የሚሳካው የክልል ድጋፍና ከባለ ሀብቶች ጋር በመሆን እንደሚሰሩም ያስረዳሉ። እንደሚታወቀው በፊት ላይ ሐረር ከተማና
ሐረር ቢራ የሚባሉ ቲሞች ፕሪሚየር ሊግ ላይ ነበሩን። አሁን ላይ ደግሞ ስናየው ወደ ብሔራዊ ሊግ ወርደን እየተጫወተን ነው። የላብ መተካውም ደሞዙም አሪፍ ሆኖ ከሌላ ክልልም ተጫዋቾችን ማምጥተን አጠናክረን ነው። ሲቀጥል ደግሞ የተለያዩ ባለሀብቶችን በማስተባበር መንግስትም የራሱን በጀት መድቦ ሌላም ተጨማሪ የባለሀብቶችንም ስፖንሰር ፈልገን ወደ ሱፐር ሊግና ወደ ፕሪሚየር ሊግ እንዲያድግ ያ ቲም የበኩሌን አስተዋጽኦ ማድረግ ፈልጋለሁ። በተለይም ሚላል ወጣት አብዱላሂ በሐረሪ ክልል ሁለት እድሜ ጠገብና አንድ ደረጃ የተጠበቀ ስቴዲየም አሉ። እነዚህም ስቴዲየሞች በአግባቡ መጠበቅ የሚያስችል ስራዎችን መስራት እንዳለባቸውም በመግለጽ በተለይም ተተኪዎች የሚያፈሩ አሰልጣኞች ላይ የመስራት እንዲሁም የአሰልጣኝነት ስልጠና እንዲያገኙ ዘርፈ ብዙ ስራዎችን ለመስራት እቅድ እንዳላቸውም ተናግረዋል። አሰልጣኞቻችንና የእግር ኳስ ፌዴሬሽኑ ቢያንስ ላይሰንስ እንዲያገኙ የተለያዩ መድረኮችን ፈጥሬ ሁለቱ ተገናኝተው ገፍተውበት ያው ላይሰንሳቸውን አሻሽለው ሐረሪ ክልል ላይ ሶስት ስቴዲየሞች አሉ። አንደኛው ኢንተርናሽናል ውድድርም ለማዘጋጀት የተወሰኑ ማቴሪያልና ፊኒሺንግ ስራ ነው የሚቀረው። እሱን ቢያንስ ከእግር ኳስ ከኢትዮጵያ እግር ኳስ ፌዴሬሽን ጋር አንድ ላይ በመሆን ባለሀብቱንም በማናገር እሱ አልቆ ሀገራችን የአፍሪካ ዋንጫ እስክታዘጋጅ ድረስ ማለት ነው እስከዛ ገፍቼ መሄድ ፈልጋለሁ። ለኢትዮጵያ እግር ኳስ ፌዴሬሽን ለስራ አስፈጻሚነት በእጩነት የቀረበው ወጣት አብዱላሂ የሐረሪ ክልል ለእግር ኳስ እድገት የተሻለ ነገር ይሰራል ብዬ አምናለሁ፣ ይህን ስል ደግሞ በእግር ኳሱ ተጫዋቾች ያለፈ ከመሆኑ ጋር አያይዤ ነው ይላል ወጣት አብዱናሲር ዮኒስ። እና ለኢትዮጵያ ፌዴሬሽን ስራ አስፈጻሚነት ምርጫ እኔ ከዚህ በላይ ይገባዋል። አስፈጻሚ ብቻ መሆን አይደለም እስከ ፕሬዝዳንት መሆን ድረስ ሞር እኛም ደግፈነው ክልሉም አጠገቡ ቆሞ ሞር ቢደግፈው ሞር የተሻለ ነገር ለኳስ እድገቱም የሐረር የሞተውን የኳስ እድገት አንድ ደረጃ ከፍ ለማስደረግ እሱ በከሱ ጋር የሚወዳደሩትም ሌሎች አካላቶችም አንድ ላይ ደግፈናቸው የሆነ ነገር ለሐረር የሆነ አንድ ኳስ ኢትዮጵያ ፕሪሚየር ሊግ ሚውክልን ቲም ራሱ ለማቋቋም ብደግፋቸው በጣም የተሻለ ነው ብዬ አስባለሁ። ሞር ደግሞ አብዱላሂ ኤክስፒሪያንሱም አለው። ከሰባት አመት ጀምሮ ነው እስካሁን የሚጫወተው እና ሞር ኤክስፒሪያንስ ስላለው አብዛኛው የተለመደው እዚህ ሐረር ውስጥ ለኳስ ጫውቶ አይደለም ኳሱ የሚመራው እና ይሄ አይነት ትኩረቶች ተሰጥቶ ኳስ ጫውቶ ያለፈ ሰው ወደ ኳስ ሞር ቢመጣና ቢመራን አሪፍ የተሻለ ነገር ነው ብዬ አስባለሁ። ማቆ በጣም ብዙ ስለሆነ ከሱ ነገር አውርቼም ያው በዚህ ያህል ጊዜ ይሄ ነው ብዬ ልገልጽልህ አልችልም። ግን ለኳስ በጣም ለፍቷል። ለኳስ በጣም መስዋዕትነት ሰጥቷል እሱ። ሌላኛው ወጣት አብዱራሂም አርጋው በበኩሉ በሐረሪ ክልል የሚገኙ የእግር ኳስ አሰልጣኞችን ከፌዴሬሽኑ ጋር በማቀናጀት ተተኪ ስፖርተኞችን ከመፍጠር አኳያ ትልልቅ ስራዎችን እንደሚሰሩ እምነት አለኝ። በክልሉ የሚገኙ ሜዳዎችን ወደ ታለመላቸው ተግባር እንደሚያስገቡም እርግጠኛ ነኝ ይላል። ክልሉንም መለወጥ ይችላል፣ አዳዲስ ተጫዋቾችንም ማምጣት ይችላል እና ተስፋ አረጋለሁ። እንግዲህ በእርግጠኛነትም ደግሞ ክልሉን ባለሙያና ፌዴሬሽኑን አቀራርቦ ሜዳዎችንም የተሻለ ነገር አድርጎ ሜዳዎች እንድንጫወትበት ሜዳ የምንጫወትበት ሜዳ ስለሌለ ሜዳዎችንም ጨርሶ አዳዲስ ወጣት ተጫዋቾችንም የተሻለ ብቻ ክልሉ ላይ የተሻለ ነገር አምጥቶ ያሳየናል ብዬ አምናለሁ ሙሉ በሙሉ። ወጣት አብዱላሂ ባስተላለፉት መልእክት ለእግር ኳስ እድገት ይበጃል የሚሉትን ተገቢ ሰው ወደ ተገቢ ቦታ ማምጣት እንዳለበትም ተናግረዋል። ተመልካቾቻችን ከሐረሪ ቲቪ ስትተላለፍላችሁ የነበረው ዜና እዚህ ጋር ያበቃል። ሄኖክ ዘነባብራችሁ ቆይቻለሁ። ከቀሪ የሐረሪ ቲቪ ኢትዮጵያ ጋር መልካም ጊዜ። ጤና ይስጥልን።